يجيتاجنن ييسوس كريستوسن سم بيس فراو لم تترو كدوسان كله سلام يبزالتش جاري نقوصونو تكمتو زوفا لي قبات نافسسو موغس بلايو لي يتوار جوين يترساون سو تاري كله وطو كف كف سيادر انقوان ለሰላሳ ሁለተኛው የዋራ ቤቴል ዓለም አቀፍ ጉባኤ በሰላም አደረሳችሁ ከሚፈልቀው ካንተ ከሚፈልቀው ከበረከት ምንጭ ሁሉ ማገኘ ከሕይወት ምንጭ ሁሉ ማገኘ ኢትዮጵያ ሐዋርያዊት ቤተክርስቲያን ኦዲዮቪዥዋልና ስነ ጽሑፍ ክፍል በታስቴር ሰይፉ የተዘጋጀውን አዲስ የዝማሬ ሰንዱቅ ወይም አልበም ለመታነጽና ለበረከት እንዲሆንላችሁ ወደ እናንተ ሲያደርስ በታላቅ ደስታ ነው። ጸጋና የመልካም ስጦታ ሁሉ አምላክ ለቤተ ክርስቲያን ስጦታ አድርጎ በሰጣቸው ልጆቹ መካከል እንደ ጥንቱ ለቅዱሳን መታነጽና ለእግዚአብሔር ክብር የሚሆኑ ዝማሪዎችን እየሰጠ በመሆኑ ስለ ቸር ስጦታው እርሱን እያመሰገናችሁ በዝማሪዎቹ እንደምትባረኩበት እምነታችን ነው። ደብርሃን የወጣበት ወንጌላችን ከሰማይ ነው ቅዱስ ነው ማይለወጥ ሕያው ሆነው አለት ላይ ቤተ ክርስቲያን ተሰርታለች እንግዲህ ሁሉም ይሸነፋል አይችሏትም የገሃነም ደጆች እዚህ የዝማሬ አልበም በተለያየ መንገድ የተሳተፉትን ሁሉ እግዚአብሔር በረከት ብሎ በሚጠራው ነገር ሁሉ እንዲባርካቸው እየጸለይን ጌታችን ቢፈቅድ ብንኖርም አልበሙ በጥቂት ቀናት ውስጥ እጃችሁ ባለው ስልክ ላይ በሚገኝ የአፖስቶሊክ ሶንግ መተግበሪያ ላይ ዝግጁ ይሆናል። የሆነለት ሰው እንዴት ዝም ይላል ይልቅ ለማልከው በገና ነሳል ያም ሰው እኔ ነኝ ያረገልኝ ክብሬን ትላለው ያየን አገኝ እንደተለመደው በኢትዮጵያ ያላችሁ ተጠቃሚዎቻችን ዝማሪዎቹን ለማውረድ የምትጠቀሙበትን ኮድ ካጥቢያችሁ የወጣቶች መክሊት ሱቆች ማግኔት የምትችሉ ሲሆን ከኢትዮጵያ ውጭ ያላችሁ ደግሞ ክሬዲት ካርድ በመጠቀም አልበሙን ማግኔት እንደምትችሉ እንገልጻለን። የኦዲዮ ቪዥዋልና ስነ ጽሑፍ ክፍል የካቲት 2015 ዓመተ ምህረት ከላይ ከሚፈልቀው ካንተ